ሰላም ውድ የመኩት ቤተሰቦች እንዴት ናችሁ? አዲስ የመጣችሁ ከዚህ በፊት ያላችሁ ሰላም ናችሁ? ሰላማችሁ ይብዛ በያላችሁበት የከበረ ሰላምታ ይድረስ ብያለሁኝ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ምንድነው ካላችሁ ዋተርማርክ ብራንዲንግ ይባላል። እንግዲህ የዋተርማርክ ብራንዲንግ በእያንዳንዱ ቪዲዮ ላይ ነው የሚገባው። በጣም የሚገርም ነው። የሰብስክሪፕሽን መጠናችን በከፍተኛ ሁኔታ በአጭር ጊዜ ውስጥ ይጨምራል። እኔም ትልቅ ለውጥ አይቼበታለሁ ለራሴ ማለት ነው። ስለዚህ ይሄን ቪዲዮ አይታችሁ የራሳችሁን ቻናል ማለት ነው የእያንዳንዱ ቪዲዮ ዋተርማርክ ብራንዲንግ በቀላሉ መስራት ትችላላችሁ። የሚገርመው ደግሞ በራሳችሁ ፎቶ ኦሪጂናል ኮንቴንት ማዘጋጀት ትችላላችሁ። እንደምትወዱ ተስፋ አድርጋለሁ። ታዲያ የመጣችሁ ሰብስክራይብ ለመኩካ ይላል መኩቲው። እንግዲህ የዶል ምልክቷን ወይም ደግሞ ቤል በተኗን ክሊክ ያድርጓት እንዳይረሱ። ኮሜንት፣ ሰብስክራይብ፣ ሼር በተለይ ደግሞ አትሳሱ። ሼር የምታደርጉ ሰዎች ማለት ነው። አሁን ወደ ቪዲዮ ወስዳችኋለሁ። ተከታተሉ፣ አብረን ጎርጉረ። ሰላም ውድ የመኩቲው ቤተሰቦች እንደምን አላችሁ? ሰላም ናችሁ? ሁላችሁም እዚህ የመጣችሁ የቆያችሁ አዲስም የመጣችሁ ውድ ቤተሰቦቼ ትናንት የተዛመዳችሁ ዛሬ ነገም የምትዛመዱኝ ሁላችሁንም ሰላም ብያለሁኝ። የከበረ ሰላምታዬ በእያላችሁበት ጠብ ብሎ ይድረስልኝ። ዛሬ እንግዲህ አዲስ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮ ምንድነው? ዋተርማርክ ብራንዲንግ እንዴት በፎቶአችን መስራት እንችላለን የሚለው ነው። በቀላሉ በፎቶአችን መስራት እንችላለን። በራሳችን ፎቶ ኦሪጂናል የሆነ ኦሪጂናል ኮንቴንት ያለው ዋተርማርክ ብራንዲንግ ማለት ነው። ዋተርማርክ ብራንዲንግ ምንድነው ካላችሁኝ በእያንዳንዱ ሲንግል ቪዲዮ ላይ የሰብስክሪፕሽን ምልክት የሚያመጣ ለሰብስክሪፕሽን እድገታችን ትልቅ አስተዋጽኦ ያለው ሲስተም ሲሆን እንግዲህ በቀላሉ ያን መስራት እንችላለን። ለእያንዳንዱ ቪዲዮ ማለት ነው። ለእያንዳንዱ ቪዲዮ እንዲወጣ ማድረግ ይቻላል። እንዴት ነው ካላችሁኝ እንግዲህ መከታተል ነው። እዚህ ጋር ዩቲዩብ ላይ ነው ያላችሁት። ብራውዘር ክፈቱ፣ ተከተሉ። ዩቲዩብ ላይ ትገባላችሁ። ብራውዘር ከከፈታችሁ በኋላ ዩቲዩብን ሰርች ማድረግ ነው። ያው የዩቲዩብ ፍቅር ይዞኛል እንግዲህ እንዳለ በወጣው በገባው ቁጥር ዩቲዩብ ነው እንዳለ ማለት ነው። የራሳችሁ ቻናል ላይ ትገባላችሁ። ዩቲዩብ ቻናል ይሄ እንግዲህ የኔ ዊንዶ ነው እንደምታዩት ማለት ነው። ይሄ የኔ ሆም ፔጅ ነው። ይሄ እንደምታዩት እዚህ ጋር ምናምን ነገር ማርኬዲስ አለ፣ እዚህ ጋር ቪትስ፣ እዚህ ጋር ደግሞ ማርኬትስ እንደገና እዚህ ጋር በተመሳሳይ እንደገና ራሱ ነው እንደምታዩት ማለት ነው። ያው ምንም አይልም አካሄዱ የቻናሌ። እዚህ ጋር ቪዲዮዎች አሉ። እስኪ ቪዲዮውን ቼክ እናደርገው። ይሄን ቪዲዮ ቼክ እናደርገው እስኪ ዋተርማርክ አለው የለው የሚለውን ማለት ነው። ያው እንደምታዩት እዚህ ጋር ነው እንግዲህ ዋተርማርክ የምንለው ይሄ ነው። ዋተርማርክ ብራንዲንግ ማለት ነው። እዚህ ጋር በቪዲዮም ያያችሁ በመትነኩበት ሰዓት የሰብስክሪፕሽን ምልክት ይመጣል። እዚህ ጋር ሰብስክራይብ አድርግ የሚል ማለት ነው። ሰብስክራይብ ጠይቃችኋል። ሰብስክራይብ ማድረግ ብቻ ነው እዚህ ጋር ማለት ነው በቀላሉ። ስለዚህ ይሄንን ዋተርማርክ ብራንዲንግ በራሳችን ፎቶ እንዴት መስራት እንችላለን? ይሄ አሁን በኔ ፎቶ ናፈቃችሁ? በቃ ተከተሉኝ። እዚህ ጋር እንግዲህ እዚህ ጋር ትመጣላችሁ። ዩቲዩብ ስቱዲዮ ትገባላችሁ። ዩቲዩብ ስቱዲዮ ላይ እንግዲህ በግራ በኩል ብዙ አማራጮች አሉ። ያው እንግዲህ ከቪዲዮዎቼ ከፍተኛ ቪው ነው ይሄኛው በሰዓታት ሲሰላ ማለት ነው። ዩቲዩብ እንኳን ደስ ያለ ያለኝ ነው። ሴቲንግ ላይ ትገባላችሁ። በስተግራ በኩል ካሉት አማራጮች ሴቲንግ ማይቼት የሚለውን ትረግጣላችሁ። አማርኛ ከሆነ ቻናል የሚላል ጀነራል ቻናል፣ አፕዴት፣ ዲፎልት፣ ፐርሚሽን፣ ኮሚኒቲ ከሚለው ውስጥ ሁለተኛ ላይ ያለችዋን ቻናል የራሳችሁን ቻናል ማለት ነው። ስለ ቻናሉ ቤዚክ ኢንፎርሜሽን እዚህ ጋር ሊስት አውት ታደርጋላችሁ። ስፔሻሊ ኪወርድ ማለት ነው። ኔክስት አድቫንስድ ሴቲንግ የሚላል
ከአድቫንስድ ሴቲንግ ኔክስት ብራንዲንግ የሚላል ብራንዲንግ ምን ፈልገውኛ አሁን ብራንዲንግ ነው ብራንዲንግ እንግዲህ ዋተርማርክ እዚህ ጋር አፒር ይሆናል በእያንዳንዱ ቪዲዮ ላይ ማለት ነው በእያንዳንዱ ቪዲዮ ላይ አፒር ይሆናል ስለዚህ የራሳችን ፎቶ ማስተካከል እንችላለን እዚህ ጋር እኔ ፎቶ ነው እንደምታዩት ሪሙቭ ላድርገውና እንዴት ነው ብራንዲንጉን ዋተርማርክ ብራንዲንጉን እዚህ ጋር ፎቶ በማስገባት ምናሳምረው እዚህ ጋር ቹዝ ኢሜጅ እናደርጋለን ፎቶን እንመርጣለን ማለት ነው ፎቶን እንመርጣለን እዚህ ጋር ዲስክቶፕ ላይ እንግዲህ የመኩ የሚባለው ልጅ እዚህ ጋር ግስጥ ብሏል እዚህ ጋር የፈለጋችሁትን ፎቶ ማድረግ ትችላላችሁ እንደፈለጋችሁ ማለት ነው ስፔሻሊ ሳይዙን አጀስት ማድረግ ይኖርባችኋል ሞስትሊ ከ900 በላይ ነው ሳይዙ መሆን ያለበት ዌል እዚህ ጋር የኔን ፎቶ መረጥ ራሴ ወዳድ እንዳትሉኝ እዚህ ጋር ኦፕን ታደርጋላችሁ ከዛ በኋላ ምንድነው ኤንድ ኦፍ ዲስ ቪዲዮ ነው የሚለው እዚህ ጋር ኤንድ ኦፍ ቪዲዮ ይላል custom start time ይላል entire video ይላል እዚህ ጋር የሚለው የመጨረሻ ቪዲዮ ካለቀ በኋላ ይመጣል ቪዲዮ ላይ አፒር የሚሆነው የሚያሳያችሁ ማለት ነው የመጨረሻ በሰከንድ ደረጃ ነው እዚህ ጋርም custom start ይላችኋል በደቂቃ ደረጃ በስንተኛው ሰከንድ ኦር በስንተኛው ደቂቃ ይጀምርላችሁ ይያለ ነው እዚህ ጋር እንደፈለጋችሁ ማስገባት ትችላላችሁ አክቹአሊ ግን የተሻለው የትኛው ነው ካላችሁኝ እዚህ ጋር ለዋተርማርክ ማለት ነው ኢንታየር ቪዲዮ በቃ ቪዲዮ ላይ እንዳለ ቁጭ ይላል ፎቶ ማለት ነው ፎቶ ቪዲዮ ላይ እንዳለ ቁጭ ይላል በስተቀኝ በኩል የቪዲዮ መጨረሻ ማለት ነው ኮርነር ላይ ኔክስት ይሄ ፎቶ በመትነኩበት ሰዓት ሰብስክራይብ ይላችኋል እዚች ጋር ማለት ነው ለዚህ ኢንታየር ቪዲዮ ነው የምታደርጉት እዚህ ጋር ኢንታየር ቪዲዮ ኔክስት ሴቭ እዚህ ጋር ሴቲንጉን ሴቭ ያደርገዋል እንግዲህ yes setting is saved ብሎናል እዚህ ጋር እንደምታዩት ነው እንግዲህ እዚህ ጋር የኔ እንግዲህ ቪዲዮ ፈታ ብሏል ያ let me check እስኪ እንየውስቲ ያው እንግዲህ እንደምታዩት ፎቶ እዚህ ጋር ግስጥ ብሏል ዋተርማርኩ በሚገርም ሁኔታ በጣም በሚያምር ሁኔታ እዚህ ጋር ሰብስክራይብ ሚል በተን መጥቶልኛል ያው እዚህ ጋር እንግዲህ ዋተርማርክ ብራንዲንግ ማለት ይሄ ነው እንግዲህ በጣም ያምራል እንደወደዳችሁ ተስፋ አደርጋለሁ ሁሉም ቪዲዮ ላይ ይሄ አፒር ይሆናል ሁሉም ቪዲዮ ላይ ማለት ነው ያንዳንዱ ቪዲዮዎች ላይ አፒር ይሆናል ስለዚህ ቼክ ማድረግ እንችላለን ሌሎች ቪዲዮዎች ላይ ማለት ነው ለምሳሌ ቪዲዮ ውስጥ ሁሉም ቪዲዮዎች ላይ ለግባና ይሄ ነበር ቀደም ያየነው አሁን ደግሞ እስቲ ይሄን ነው ያው እንደምታዩት ነው እንግዲህ በጣም በሚያምር ሁኔታ እዚህ ጋር መጥቶልኛል ዋተርማርክ ብራንዲንጉ እንግዲህ ሰርቷል ማለት ነው በጣም ደስ ይላል ቀጥታ እዚህ ጋር ፎቶዋን በመታዩበት ሰዓት ወደዚህ ትመጣላችሁ ከዛ ሰብስክራይብ አድርጉ ይላል ስለዚህ በዋተርማርክ ብራንዲንግ አማካኝነት የሰብስክሪፕሽን መጠናችን ከቀን ወደ ቀን እየጨመረ ይሄ ማለት ነው ያ የሚሆነው ምንድነው አዳዲስ ቤተሰቦች በሚመጡበት ሰዓት ሰብስክራይብ እንዲያደርጉ በቀላሉ ይጋብዛቸዋል ቪዲዮን በማየት ብቻ ማለት ነው ለወደዳችሁ ተስፋ አደርጋለሁ ያው እንግዲህ ሰላማችሁ ይብዛ ያልኩኝ አዲስ የመጣችሁ ካላችሁ እዚህ ውስጥ አዲስ የመጣችሁ ካላችሁ ቤተሰብ ለማድረግ ሞክሩ ቤተሰብ ሳታደርጉ እንዳትወጡ በተቻላችሁ መጠን ደግሞ ቤተሰብ ካደረጋችሁ በኋላ ይሄን ቪዲዮ ጨርሳችሁ ለማየት ሞክሩ ሌሎች አስተማሪ ቪዲዮዎች እንዲለቀቁላችሁ ወይም ደግሞ ኖቲፋይ እንዳደርጋችሁ እንዲደርሳችሁ ሰብስክራይብ ካደረጋችሁ በኋላ የደወል ምልክቷን ይጫኗት ላይክ ኮሜንት እንዲሁም ደግሞ ሼር ማድረግ የምትችሉ ሼር ለማድረግ ሞክሩ
ለኔ እዚህ እናንተ መኖር ወይም ደግሞ እዚህ እናንተ መገኘት ትልቅ አስተዋጽኦ አለውና ከልብ አድርጌ አመሰግናለሁ ሰላማችሁ ይብዛልኝ መኩ ነበርኩ በጣም ነው ማመሰግነው ቻው ባይ